መጻሕፍት ዓለም ሽማግሌውና ባህሩ ደራሲ ኧርነስት ሄሚንግዌይ ትርጉም መስፍን አለማየሁ ተራኪ ደጀኔ ጥላሁን ሽማግሌውና ባህሩ ክፍል 2 እነሆ ሽማግሌውና ባህሩ አልፎ አልፎ ያንዳንድ ሰዎች ንግግር ጨለማውን እየሰረሰረ ጆሮአቸው ላይ ያስተጋባል። አብዛኞቹ ግን የሚቀስፉት በጸጥታ ነው። ከወደቡ ከወጡ በኋላ ሁሉም ወደ ተለያዩ አቅጣጫዎች ተበታተኑ። እያንዳንዱ አሳ አጥማጅ ይቀናኛል ብሎ ወደሚያምንበት አካባቢ አመራ። ሽማግሌው በጣም ርቀው ለመጓዝ ቆርጠዋል። የመሬትን ጠረን ከኋላቸው ትተው ንጹሕ ወደ ሆነው የውቅያኖስ የማለዳ አየር ቀዘፉ። ጨለማው እየገፈፈ ሄደ። በራሪ አሳዎች ከውሃው እየወጡ ባየሩ ላይ ሲምዘገዘጉ፣ ግትር ያሉት ደረቅ ክንፎቻቸው አየሩን ሲሰነጥቁት የሚፈጥረው ድምፅ በውሃው መንቦራጨቅ ጣልቃ እየገባ ይሰማል። ሽማግሌው እነዚህን አሳዎች በጣም ይወዷቸዋል። በባህር ላይ ብቸኛ በሚሆኑ ጊዜ በዙሪያቸው እየተዛለሉ ስለሚያጫውቷቸው ሲወዷቸው አይጣል ነው። ሽማግሌው ባህርን የሚመስሉት በሴት ነው። ላማር ይሉታል። ሰዎች ሴትን ሲያፈቅሯት የሚጠሩበት የስፓኝ ቃል ነው። አንዳንዶቹ በተለይ ወጣት አሳ አጥማጆች ግን ባህሩን በወንድ ይመስሉታል። እንደ ኃይለኛ ተፎካካሪ፣ አንዳንድም እንደ ጠላት ነው የሚያዩት። ለሽማግሌው ግን ምንጊዜም እንስት ነው። ያሏትን ድንቅ ጣፋጭና አስደሳች ነገሮች ሁሉ ያላንዳች ስስት እንደምትለግስ ወይም ያለ ኅረራዬ እንደምትነፍክ ሴት ይቆጥሮታል ባህሩን። ባህር አንዳንዴ አስከፊና የጭካኔ ድርጊት ብትፈጽምም ከአቅም በላይ የሆነባት እንጂ ለተንኮል አይደለም የሚል ስሜት አላቸው። ቀጥ ብለው ይቀዝፋሉ። ውቅያኖሱ ጸጥ በማለቱ ብዙም ትግልና ድካም የሚጠይቅ አልነበረም። የማለዳው ብርሃን ዙሪያ ገባውን እያበራው ሲሄድ በዚያው ሰዓት እደርስበታለሁ ብለው ከገመቱት በላይ ርቀው መጓዛቸውን ተገነዘቡ። ሙሉ በሙሉ ብርሃን ከመስፈኑ በፊት ቀዘፋቸውን አቁመው የአሳ ማጥመጃ ገመዶቻቸውን ወደ ውሃው ጣሏቸው። ጀልቧ በውሃው እንቅስቃሴ እየተገፋች በዝግታ ትንሳፋለች። አንዱን ገመድ 40 ፋቶም ያህል ወደ ውሃው ስለቀቁት፣ ሁለተኛውን 75 ፋቶም፣ ሦስተኛውን ደግሞ 100ና 125 ፋቶም ጥልቀት ድረስ ለቀቋቸው። ላሳ መደለያ የሚያገለግሉት ሰርዲኖች በየመንጠቆቹ ቆልማማና ቀጥ ያለ አካል ላይ በደንብ ተሰግስገዋል።
መንጠቆቹ በእያንዳንዱ ሰርዲን አይኖቹ ውስጥ እንዲያልፉ በመደረጋቸው ለየትኛውም ትልቅ አሳ ቢሆን ከሰርዲኖቹ ቀድሞ የመንጠቆቹ የማይጣፍጥ ብረታማ ጥረን ይሸተዋል ማለት ዘበት ነው። ቅንጥብጣቢ ሥጋዎቹ ትንሽ የቆዩ በመሆናቸው መለወጥ የጀመረ ሽታቸውን ለመሸፈን ሲባል ከሰርዲኖቹ ጋር እየተሰባጠሩ ተሰግስገዋል። እያንዳንዱ ገመድ የመጻፊያ እርሳስ ያህል ውፍረት አለው። አልፎ አልፎ ኃይለኛ አሳ በሚያዝበት ጊዜ መንጠቆን አውልቆ ለማምለጥ ሲወራጭ ጀልባዋ እንዳይገለብጣት ለመከላከል ሲባል የገመዶቹ ቁመት ረጅም እንዲሆኑ ተደርጓል። ሌሎችም ለመጠባበቂያ የሚሆኑ ገመዶች እዚያው ጀልባዋ ላይ አሉ። አንድ አሳ እስከ 300 ፋቶም ድረስ እየጎተተ ይዞት ሊወርድ የሚችለው ገመድ ተዘጋጅቷል። ፀሐይዋ በዝግታ ከባህሩ በስተጀርባ በኩል አሰገገች። በተንጣለለው ባህር ላይ የተበተኑት ሌሎች ጀልባዎች ይታዩአቸው ጀመረ። አብዛኞቹ ከዳርቻው ብዙም አራቁም። ሽማግሌው በጀልባዋ ጎኖች በኩል ቁልቁል የወረዱትን ገመዶች አጎንብሰው ተመለከቱና እያንዳንዱ ገመድ በሚፈልገው ጥልቀት ላይ ተጠብቆ እንዲቆይ ለማድረግ ሲሉ በዝግታ መቅዘፍ ጀመሩ። እየደመቀ የሄደው የፀሐይዋ ብርሃን በፀሐይ በተለሸለሸው ውሃ ላይ ነጸብራቁን ያጣቅሳል። ሽማግሌው ዐይኖቻቸው በነጸብራቁ እንዳይጎዱ በማለት ወደ ውሃው በርቀት አሻግረው ከመመልከት ታቅበው መቅዘፋቸውን ቀጠሉ። እንደገና ጎንበስ ብለው ወደ ውሃ ውስጥ ተመለከቱ። ገመዶቻቸው ቀጥ ብለው ጨለማው ወደ ዋጠው የባህሩ ማኅፀን ሰርገዋል። ማንም እንዲያተሳክቶለት አያውቅም። እንደ ዘንግ ተቀስተው ወርደውላቸዋል። ዐይን ቢጓጉጡ እንኳን በማይታይበት በዚያ ጸሊም የውሃ ዓለም ውስጥ ከየትም ሲገሰግስ መጥቶ የሚመሰግባቸውን ዓሣ በትዕግሥት የሚጠባበቁ መንጠቆቻቸው በሰርዲንና በሥጋ ቅንጥብጣቢዎች ከብደው በተለያዩ ጥልቀቶች ላይ ተንጠልጥለዋል። አንዳንድ ዓሣ አጥማጆች ገመዶቻቸውን ወደ ውሃው ሲለቁ እምብዛም ስለማይጠነቀቁ ከጥቂት ጊዜያት በኋላ ገመዶቹ ወደ ላይ ይንሳፈፋሉ። እኔ ግን ገመዶችን የጣልኳቸው በጥንቃቄ ነው አሉ ሽማግሌው በሐሳባቸው። እኔን የሚጎለኝ እድል ብቻ ነው። አሁንም አንድያውን የተሟጠጠ ይመስለኛል። ግን ማን ያውቃል? ምናልባት ዛሬ ይሳካልኝ ይሆናል። እያንዳንዱ ቀን አዲስ ቀን ነው። ቢሆንም እድለኛነቱን የመሰለ ነገር የለም። ለማንኛውም በእኔ በኩል ሥራዬም በትክክል ለማከናወን መታከት የለብኝም። ከዚያ በኋላ እድል ከች ብትልም እንኳን ዝግጁ ነኝ ማለት ነው። ፀሐይዋ ከወጣች ሁለት ሰዓት ያህል አልፏል። በሰማዩ ላይ እየመጠቀች በመሄዷ ሽማግሌው ዐይኖቻቸውን ወደ ምሥራቅ ቢወረውሩም ምንም ችግር አይገጥማቸውም። አሁን በአቅራቢያቸው የሚታዩት ሦስት ጀልባዎች ብቻ ናቸው። እነሱም ቢሆኑ ወደ ባሕሩ ዳርቻ ጠጋ በማለታቸውና ሽማግሌው በጣም በመራቃቸው የሚታዩት ወደ ታች ዝቅ ብለው በከፊል ነው።
እድሜን በሙሉ አይኖቼ ማለዳ ፀሐይ መቋቋም እንደተሳናቸው ነው የኖርኩት አሉ በሐሳባቸው። ያም ሆኖ ግን እስተ ዛሬ ያሳፍረውኝ አያውቁም። ማታ ማታ እንኳን አይተው ሲለዩ ከጎረምሳ አይኖች ያስንቃሉ። ዳፍንት የሚባል ነገር አያውቃቸውም። እንዲያውም በምሽት ነው የሚበረቱት። ሲነጋ ግን ተመልሰው ያው ናቸው። ይታመማሉ፣ ያሰቃዩኛል። ይህን እያውጠነጠኑ አሻግረው ሲማትሩ ከፊት ለፊታቸው አንድ አሞራ ተመለከቱ። ክንፎቹን ወደ ኋላው አጠፍ አድርጎ እንደ ፍላጻ ወደ ባሕሩ ተሽቀነጠረ። ብዙም አልቆየ፣ ፍጥነቱን እንደ ጠበቀ ወደ ላይ ተቀልብሶ ሽቅ በመምጥ ያንኑ ክብ መስመሩን እያደራ በአየሩ ላይ መንሳፈፍ ቀጠለ። አጅሬ አንድ ነገር አይተዋል ማለት ነው አሉ ሽማግሌው ድምፃቸውን ጎላ አድርገው። እየቀኘ ብቻ አይደለም። አሞራው ወደሚያንዣበት አካባቢ በዝግታ መቅዘፍ ጀመሩ። ውሃ ውስጥ የጣሏቸውን ገመዶች ወደ ላይ ሳብ፣ ወደ ታች ለቀቅ እያደረጉ አወራረዳቸው እንዳይናጋ ያስተካክላሉ። አሞራው ወደ ላይ እየመጠቀ ከፍታውን እየጨመረ ዑደት ማድረጉን ቀጠለ። የተዘረጉ ክናፎቹ አይላወሱም። ድንገት የመጀመሪያውን እንቅስቃሴ ደገመው። አፈፋልና ቁልቁል ወደ ባሕሩ ተስፈነጠረ። ወዲያው አንድ በራሪ ዓሣ ከውሃው ምር ብሎ በመውጣት ላይ ላዩን በጭንቀት መዋኘት ጀመረ። ዶልፊን! አሉ ሽማግሌው በጩኸት። ትልቅ ዶልፊን! መቅዘፊያዎቻቸውን ለቀቁና ከጀልባዋ አፍንጫ አካባቢ አንድ አነስተኛ ጥቅል ገመድ አነሱ። ጫፉ ላይ አነስተኛ መንጠቆ ተንጠልጥሏል። ከሰርዲኖቹ አንዱን ብድግ አድርገው መንጠቆ ላይ ሻጡት። ዝግጅቱን ሲጨርሱ ገመዱን ወደ ውሃው ለቀቁት። መንጠቆ እስከሚፈልጉት ርቀት ድረስ መውረዱን ሲያረጋግጡ ጀልባዋ ጎን ላይ በሚገኝ ዘለበት ላይ ገመዱን ሸብ አደረጉት። ቀጥለው ሌላ ገመድ አነሱና መንጠቆ ላይ ሰርዲኖች ከሰገሰጉበት በኋላ እንደ ተጠቀለለ መልሰው ጀልባዋ ወለል ላይ አስቀመጡና ወደ መቅዘፋቸው ተመለሱ። እየቀዘፉ ደግሞ ወደ ባሕሩ ዝቅ ብሎ የሚንሳፈፈውን አሞራ ትክ ብለው ማስተዋል ያዙ። በማሉ አሞራው ክንፉን ወደ ኋላው ሽምጥጥ አደረገና ቁልቁል ተምዘገዘገ። መሐል ላይ ሲደርስ ክንፎቹም መልሶ ዘረጋና በኃይል እያራገበ በፍጥነት የሚዋኘውን በራሪ ዓሣ መከተል ጀመረ። ከበራሪው ዓሣ በስተጀርባ በኩል ያለው የባሕሩ ውሃ በመጠኑ ወደ ላይ አበጥ ማለቱን ሽማግሌው አስተዋሉ። ትንሹን ዓሣ የሚያሳድደው ከላይ አሞራው ብቻ ሳይሆን ከስር ዶልፊን መኖሩንም አረጋገጡ። አሃ፣ እዚህ አካባቢ የዶልፊን መንጋ አለ ማለት ነው አሉ በሐሳባቸው። በዚህ አይነት ትንሹ ዓሣ ለማምለጥ የሚኖረው ዕድል የመነመነ ነው። አሞራውም ቢሆን እንዲያው ድከም ቢለው እንጂ አይሳካለትም። በራሪ ዓሣዎችም በመጠን ብቻ ሳይሆን በፍጥነትም አይስተካከላቸውም። በራሪው ዓሣ አሁንም ከውሃው ብቅ እያለ ተመልሶ ጥልቅ ሲል፣ አሞራው ደግሞ ልቡ ስቲፈርስ ክንፎቹን እያራገበ ያለምንም ውጤት በከንቱ ሲከንፍ ሽማግሌው
በጥሞና ይመለከታሉ። አሁንስ ዶልፊኖቹ በጣም የራቁ ሄዱ አሉ በሐሳባቸው። ፍጥነትም ጨምሯል። ግን ምን ይታወቃል? አንዴ ባዘና ሳያጋጥመኝ ይሆናል። በርቀት በሚታየው መሬት ላይ ሲያንዣብቡ የነበሩት ደመናዎች እንደ ተራራ እየተቆለሉ እየገዘፉ መሄድ ጀመሩ። የባህሩ ዳርቻም ቅርጹ እየጠፋ አንድ ረጅም አረንጓዴ መስመር ብቻ ሆነ። ከበስተጀርባው ጭጋግ እንደ ነጠላ የተከናነቡ ሰማያዊ ተራሮች ይታያሉ። ሽማግሌው ቁልቁል ሲያስተውሉ ፀሐይዋ በጨለማው ውሃ ውስጥ የፈጠረችውን ልዩ ዐይነት ብርሃን ተመለከቱ። ለዓሣ ምግብ በመሆን የሚያገለግሉ ዕፅዋትም በብዛት ይታያሉ። ገመዶቻቸው ቀጥ ብሎ መዝለቃቸውንም እግረ መንገዳቸውን መቃኘታቸው አልቀረም። የእጽዋቱን መብዛት ሲያዩ ደስታ ተሰማቸው። በአካባቢው በርካታ ሰዎች ለመኖራቸው ምልክት ነው። ፀሐይዋ በአናት ትይዩ ልትሆን ምንም ያህል አልቀራት። ባሻገር መሬቱ ላይ አርብበው የሚታዩ ደመናዎች ቅርጽና የፀሐይዋ ብርሃን አየሩ ሰላማዊ ሆኖ እንደሚውል የሚጠቁሙ አይነት ናቸው። አሞራው ግን ድራሹ ጠፍቷል። በየትኛውም አቅጣጫ አይታይም። ባህሩ ላይ ከሚንሳፈፈው የሳርጋሶ አረም በስተቀር የሚታይ ነገር የለም። ጥቂት ቆይተው ሽማግሌው ቀና ሲሉ አሞራው ተመልሷል። እንደገና ክብ መስመሩን ተከትሎ ይንሳፈፋል። አሁን አሳገኘ አሉ ድምፃቸውን ከፍ አድርገው። ግን አንድም በራሪ ዓሣ ባሕሩን በርቅሶ ወደ ላይ ሲፈናጠር አልታየም። በአካባቢው የተሰራጩ ሚጢጤ ዓሣዎችም አይታዩም። ብዙም ሳይቆይ አንድ ትንሽ ቶድሞ ከውሃው ወጥቶ ወደ ላይ ከተምዘገዘገ በኋላ ተመልሶ ከውሃው ውስጥ ተሰወረ። የቶድኖው ገላ ብርማ ቀለም ከፀሐይዋ ብርሃን ጋር ይጣቀሳል፣ ያንጸባርቃል። ለጠቁና ሌሎች በርከት ያሉ ቶድኖዎች ብቅ ጥልቅ ማለት ጀመሩ። ሁሉም ወደ አየር ከዘለሉ በኋላ ተመልሰው ውሃውን ቀርድደው ይሰጥማሉ። እንዲህ አድርገው ውሃውን ማመሳቸውና ወደ ሰማይ እምር ማለታቸው በአካባቢው ያሉትን ሚጢጢ ዓሣዎች ከበው ለማሳደድ ነው። ፍጥነታቸውን ካልጨመሩ በስተቀር አያመልጡኝም፣ እደርስባቸዋለሁ አሉ ሽማግሌው በሐሳባቸው። እያሰቡ ደግሞ ከፊት ለፊታቸው የሚካሄደውን ትርኢት በጥንቃቄ ያስተውላሉ። ቶኖቹ በዝላያቸው ትርምስ ባሕሩን አረፍ አስደፍቀውታል። አሞራው ደግሞ በቶኖቹ ቱማታ በርግገው ብቅ የሚሉትን ሚጢጢ ዓሣዎች ለመጥለፍ ደጋግሞ ይሞክራል። አሁንም ቁልቁል ይወረወርና ውሃውን ጨልፎ ወደ ላይ ይመለሳል። አሞራው ትልቅ ረዳት ነው አሉ ሽማግሌው። ልክ የዚያን ሰዓት በጀልባ አጭራ በኩል ወደ ውሃ ውስጥ የተለቀቀው ገመድ በኃይል ተስቦ ሲወጠር እግራቸው ስር ተሰማቸው። ገመዱ እግራቸው ላይ አንድ ዙር ጥምጥም ተደርጎ ነበረ። ቀልጠፍ ብለው መቅዘፊያዎቹን ጣሉና በእግራቸው ላይ ተጠምጥሞ ያለፈውን ገመድ አፈፍ አድርገው ወደ ላይ መጎተት ጀመሩ።
የተያዘው አነስተኛ ቶኖ ከመንጠቆ ለመላቀቅ ሲፍጨረጨር ወደ ውሃው ይስባቸዋል። እሳቸው ግን ገመዱን አጥብቀው ወደ ላይ መጎተታቸውን ቀጠሉ። ኃይል እየጨመሩ ገመዱን ወደ ጀልባቸው በሳቡት ቁጥር የአሳው መንቀጥቀጥና መርበትበት እየጨመረ ከመሄዱ ሌላ ሰማያዊ ቀለም ያለው ጀርባውና ወርቃማ ጎኖቹ ይታያቸው ጀመረ። ትግሉ ለጥቂት ጊዜ ከተካሄደ በኋላ በሽማግሌው አሸናፊነት አበቃ። ትንሹን ቶኖ ከውሃው መንጭቀው አውጥተው ጀልባው ወለል ላይ ዘረሩት። የጥይት ቅርጽ ያለው ዓሣ በዚያ ጠራራ ፀሐይ ትልልቅ ዐይኖቹን አፍጥጦ በጎኑ እንደ ተጋደመ ጅራቱን ከጀልባዋ ጎኖች ጋር በልህ ማላተሙን ተያዘው። ሽማግሌው ቁመጣቸውን አነሱና ጭንቅላቱን አንድ ጊዜ መቱት። ጸጥ አለ። ሥጋው ግን ለጥቂት ጊዜ እየተንቀጠቀጠ ቆየ። አልባ ኩሬ አሉ ሽማግሌው በጩኸት። ሥጋው በደንብ ከተበለተ ከሰርዲኖቹ ጋር ጥሩ መደለያ ይወጣል። ክብደቱም ደና ነው። መቼም ከአምስት ኪሎ በታች አይሆንም። ለብቻቸው የማውራት ልምድ የተጠናወታቸው መቼ እንደሆነ በጭራሽ ትዝ አይላቸውም። በርግጥ ድሮ ብቻቸውን በሚሆኑ ጊዜ ይዘፍኑ ነበረ። በተለይ በምሽት ጀልባቸው ውስጥ አድፍጠው ብቸኝነቱ ሲጠናባቸው የሚያውቁትን ዜማ ማንጎራጎር ይጀምራሉ። ድምፃቸውን ከፍ አድርገው ለራሳቸው ማውራት የጀመሩት ምናልባት ልጁ ከተለያቸው በኋላ ሊሆን ይችላል። ብቻ በውል የሚያስታውሱት ነገር የለም። ልጁ አብራቸው በነበረበትም ጊዜ ውይይታቸው የተቆጠበ ነበረ። አስፈላጊ ሆኖ እስካላገኙት ድረስ አይነጋገሩም። ሁለቱም ወደ ዝምታ ያፈገፍጋሉ። በሰፊው የሚያወሩት ማታ ማታ ወይም ማዕበል ሲይዛቸው ብቻ ነበረ። በባህር ላይ ሳሉ ያለ ምክንያት መለፍለፍ በአካባቢው ልማድ እንደ ነውር ይቆጠራል። ሽማግሌው ደግሞ በዚህ አጥብቆ ስለሚያምኑ ባህር ላይ በሚቆዩ ጊዜ ዝምታ ያበዛሉ። አሁን ግን የአገር ልማድ በማፍረሳቸው የሚያወግዛቸውም ሆነ የሚታዘባቸው ሰው ባጠገባቸው ስለሌለ ሐሳባቸውን የሚተነፍሱት ድምፃቸውን ጎላ እያደረጉ ነው። ለመሆኑ እንዲህ ብቻዬን ስለፈልፍ ሰዎች ቢሰሙኝ ምን ይሉ ይሆን? መቼም ያበድኩ ነው የሚመስላቸው አሉ። እንደገና ድምፃቸውን ከፍ አድርገው ግን ምን ግዴ፣ እብድ እንዳልሆንኩ አውቃለሁ። ሀብታሞቹማ በየጀልባቸው ውስጥ ቁጭ ብለው የሚያጫውቷቸውን ሬዲዮኖች ይዞ አይደል የሚወጡት? ያውም ስለ ቤዝቦል ጨዋታ ሳይቀር የሚያወራቸውን። አሁን ግን ስለ ቤዝቦል ጨዋታ የሚያስቡበት ጊዜ አይደለም አሉ በሐሳባቸው። በአሁኑ ሰዓት ማሰብ የሚገባኝ ስለ አንድ ነገር ብቻ ነው፣ ስለ ተፈጠርኩለት ነገር ብቻ። እዚያ ማዶ ከሚወርቁት ዓሣዎች አካባቢ አንድ ትልቅ ግዙፍ ዓሣ ሳይኖር አይቀርም አሉ አያይዘውም። ይሄ ያዝኩት ከጓደኞቹ ተነጥሎ የሚባዝን መሆን አለበት። ባሻገር የሚታየው አረንጓዴ ቀለም የመሬቱ ጠርዝ
ቀስ በቀስ ከዓይን እየጠፋ ሄደ። ሰማያዊ ቀለም ያላቸው ኮረብቶች ግን ጫፋቸው ገና እየታየ ነው። ካናቶቻቸው ያረበቡት ነጭ ደመናዎች የበረዶ ቆብጭ ነው የተኮፈሱ አስመስሏቸዋል። ፀሐይዋ እየገረች በመሄዷ ሙቀቱ የሽማግሌውን ጀርባ ይጠብሳቸው ጀመረ። በዚያ ላይ ጀልባቸውን ይቀዝፋሉ። ላባቸው አከርካሪያቸውን ተከትሎ ቁልቁል ሲንቆረቆር ይሰማቸዋል። መቅዘፉን አቁሜ ጀልባ የውሃውን እንቅስቃሴ ተከትላ እንድትንሳፈፍ አድርግ። እኔም ትንሽ ማሸለብ እችል ነበር አሉ በሐሳባቸው። ባይሆን ከእንቅልፌ እንዲቀሰቅሰኝ ገመዱን ሸምቀቆ ሰርቼለት አውራ ጣቴ ላይ አስረዋለሁ። ግን ምን ያደርጋል? አሳሚሉ ከያዝኩ 85 ቀኔ ነውና መዘናጋት አያስፈልግም። ዕለቱን በደንብ ልጠቀምበት ይገባል። እንደምንም ብዬ ደህና ሳ መያዝ አለብኝ አሉ በሐሳባቸው። እያሰቡ ደግሞ ዐይኖቻቸውን ውሃ ውስጥ ወደ ለቀቋቸው ገመዶች ሲያነጣጥሩ አንደኛው ገመድ ላይ አለፍ አለፍ እያሉ አግድም ከታሰሩት ቀጫጭን ገመዶች አንደኛው ወደ ውስጥ ሲጠልቅ ተመለከቱት። ፈጠን ብሎ መቅዘፊያዎቻቸውን በመልቀቅ ገመዱን ለቀም አድርገው በቀኝ እጃቸው አውራጣትና አመልካች ጣት መሃል ፈጥርቀው ያዙት። ግን እንደ ገመቱት ገመዱ አልተወጠረም ወይም ወደ ታች አልተሳበም። አያያዛቸውን ላላ አደረጉት። ጥቂት ቆይቶ ገመዱ ወደ ታች ሲጎተት ተሰማቸው። እንደገና ጎተት። ነገሩ የሙከራ የፍተሻ አይነት እንጂ የመፈታተንና ኃይል የተሞላበት አይደለም። ምን እንደሆን ለማወቅ አልተሳናቸውም። ማርሊን ሆዬ 100 ፋቶም ጥልቀት ውስጥ ሆኖ መንጠቆ ላይ የተሰገሰጉትን ሰርዲኖች እየኮመኮመ መሆኑን ወዲያው ተረዱ። ገመዱን ወደ ግራ እጃቸው በጥንቃቄ ያዛወሩና ላላ አድርገው ያዙት። አሁን ገመዱ በጣቶቻቸው መሃል እየተንሸራተተ ነው። አሳው የተያዘ መሆኑን ሳይረዳ እስካሻው ጥልቀት ድረስ እንዲስበው ለማድረግ ያመቻቸዋል። በል እንጂ ጌታው አሳ፣ የቀረበልህን ሰርዲኖችን ላትበላቸው። አይዞ ከስክስ፣ እባክህ ሞክር። ኖር አይደለም እንዴ? ለአንተ ነው እኮ የቀረቡት። ደግሞ እንዴት ትኩስ መሰሉ! መቼም ቀኑ ሙሉ እዚያ ቅዝቃዜና ዳፍንት ውስጥ ሳይሞረሙርህ አይቀርም። ግብዣይን ሳትንቅ ትንሽ ቀመምስ አሉ ሽማግሌው በሐሳባቸው። የያዙት ገመድ በመጠኑ ሳብ ሲደረግ ተሰማቸው። ወዲያው አከታትሎ አንድ ጊዜ በኃይል ተጎተተ። ከሰርጅኖቹ አንደኛው ከመንጠቆ ላይ በቀላሉ አላቀቅ ስላለው በጉልበት ሲመነጭቀው መሆን አለበት። ከዚህ በኋላ ግን ሁሉም ነገር ጸጥ አለ። አይዞ አሉ ሽማግሌው ድምፃቸውን ከፍ አድርገው። በል እኮ እንደገና ተመለስና መዓዛቸውን አሽትተው እንዲህ እንዳይመስሉህ
ሰርዲኖቹን አጣጥመህ ስታበቃ የቶኖ ክትፎ ደግሞ አለልህ። ቀዝቀዝ ብሎ ሲጣፍጥ አይጣል ነው፣ ጣት ያስቆረጥማል እኮ። በል አይዞ፣ አትፍራ ወገኛ። ደሞ የምን መሽኮርምም ነው? አረ ሰው እንዳይሰማ ለምን ብለህ ነው? የሚያይህ የለ። ይልቅ ሞኛ አትሁን። በግድ ላይ ሲገኝ እንክት አርገ መብላት ነው። ገመዱን በአውራ ጣታቸውና በአመልካች ጣታቸው መሃል አንቀው እንደያዙ እንቅስቃሴውን ያዳምጣሉ። አልፎ አልፎ ደግሞ በጀልባው አፍንጫና ጭራ እንዲሁም በጎንና በጎን በኩል ወደ ውሃው የተለቀቁትን ገመዶች ይማትራሉ። ምናልባት አሳው የጀመረውን ትቶ ወደ እነሱ ካመራ በሚል ጥርጣሬ ትንሽ እንደቆዩ የመጀመሪያውን የመሰለ ለዘብ ያለ ጉተታ ተሰማቸው። አሁን ወደ አፉ ሊያስገባው ነው አሉ ሽማግሌው ድምፃቸውን አጉልተው። አምላኬ እባክህን መንጠቆን ደህና አድርጎ እንዲጎርሰው እርዳው። አሳው ግን የተመኙትን አልፈጸመም። ከናካቴው ከአካባቢው ሄደ። የሚሰማ ነገር ጠፋ። ጸጥታ ብቻ። አይደረግማ፣ አይደረግም፣ ጨክኖ ትቶ አይሄድም አሉ ሽማግሌው። ክርስቶስ ምስክሬ ነው፣ ጣላበደ በቅር ይህን መሳይ ማዕድ ጥሎ አይሄድም። እንዲያው ትንሽ ዞር ዞር ብሎ ሊመለስ ይሆናል። ማን ያውቃል? ምናልባት ይህ ቀደም ተይዞ ያመለጠም ሊሆን ይችላል። እና ያቺ ትዝ እያለችው ይሆናል ዳርዳር የሚለው። ወዲያው እንደ በፊቱ ለዘብ ያለ ስበት ተሰማቸው። የሽማግሌው ስጋት በደስታ ተተካ። በትረካው ከተደሰቱ ሰብስክራይብ፣ ላይክ እና ሼር ያድርጉ። እናመሰግናለን።